በሳውዲ አረቢያ የተላለፈው የድንገተኛ እስራት ትእዛዝ የመካከለኛው ምስራቅና ኢትዮጵያንም ጭምር ቀልቤሳ ሆኗል። በሆኗል በሪያድ ከተማ የሚገኘው የቅንጦት ሆቴል ሬትስ ካርልተን ውስጥ ከተያዙት መካከል በዓለም እጅግ ሀብታም ከሚባሉት ሰዎች አንዱ የሳውዲው ልዑል አልዋሊድ ቢን ታለል እንደዚሁም ኢትዮጵያዊ ናት ያላቸው የሳውዲ ሀብት ሼክ መሐመድ ሁሴን አላሙዲ ይገኙባቸዋል። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ በትዊተር መልእክታቸው በሳውዲ እስራት ዙሪያ ያላቸውን ድጋፍ አስፍረዋል የውጭ ጉዳይ መስሪያ ቤቱ ቃል አቀባይ ሄዘር ኑዌርት በእስራቱ ዙሪያ የሚከተለውን አስተያየት ሰጥተዋል people they believe to have been corrupt officials. We expect them to do it in a fair and transparent manner. የሳውዲ መንግስት በሙስና የጠረጠራቸውን ባለስልጣናት ክስ እንዲመሰርትባቸው እናበረታታለን ክሱን ሲመሰርቱ ግን ግልጽና ሚዛናዊ የማጣራት ሂደት እንዲኖር እንጠይቃለን ከዚህ ውጪ በጉዳዩ ላይ የምንሰጠው አስተያየት የለም የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ እስርአቶቹን አስመልክቶ የሰጡትን ድጋፍ የውጭ ጉዳይ መስሪያ ቤቱ ይስማማበታል የሚል ጥያቄ የተነሳላቸው ቃል አቀባይ ሄዘር ጥያቄው ለዋይት ሀውስ ቤተ መንግስት መቅረብ አለበት ብለዋል የሳውዲ አረቢያ መንግስት ከፊቱ የተደቀኑበት ፈተናዎችን አስመልክቶ ለአሜሪካ ድምፅ አስተያየታቸውን የሰጡ ተንታኞች ሪያድ በሙስና ላይ የጀመረችው ዘመቻ ከተቀናቃኟ ኢራን ጋር ያላት ፍጥጫ ጋር ተዳምሮ አጣብቅኝ ውስጥ ያስገባታል ብለዋል ሀዲ አምር በብሩኪንግስ ኢንስቲትዩት አጥኚ ናቸው እነዚህ ስራቶች ለጊዜው የጸረ ሙስና ዘመቻ አካል ተደርገው ሊወሰዱ ይችላሉ ብዙዎችን ያሳሰበው ግን ሌሎች የተደባለቁ ምክንያቶች መኖራቸው ነው እስራቶቹ በዓለም ውስጥ እጅግ ሀብታም የሚባሉ ሰዎችን ያካተቱ መሆናቸው ነው እንዲያውም አንደኛው ታሳሪ ግማሽ ትሪሊዮን ዶላርስ የሚጠጋ ሀብት የሚያንቀሳቅሱ ሰው መሆናቸው ሁኔታውን አስገራሚ ያደርገዋል አስቡት እስኪ ዩናይትድ ስቴትስ ውስጥ አንድ ቀን ጠዋት በዜና ቢል ና ዋረን ባፌት መታሰራቸውን ብትሰሙ በምጣኔ ሀብቱ ላይ የሚኖረው ጫናና አመኔታ ምን ይሆናል በሳውዲ አረቢያ ሰላምና መረጋጋት ላይ እስራቶቹ የሚፈጥሩት ስጋት ይኖር እንደሆነ የተጠየቁት የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኃላፊነቱና መልሱ የአካባቢው ባለሥልጣናት ይሆናል ብለዋል ሀላፊነቱ በአካባቢው ከፍተኛ የሆነ ሁከት ለመፈጸም የሚንቀሳቀሱ ኃይሎች ላይ እንደሚሆን እናውቃለን ኢራን የምትፈጽማቸውን ሁሉ ተመልክተናል ኢራን በተለይ በየመን የምታደርገውን ጣልቃ ገብነት በሶሪያም እንዲሁ አስተውለናል የኢራንን እጅ በሌላ አካባቢም እያስተዋል ነው የሊባኖስ ጠቅላይ ሚኒስትር ሳድ ሀሪሪ እሁድ ለት ከሳውዲ ጋር ያለውን ትብብር በፈቃዳቸው ሲያቆሙ ሁኔታውን በቅርበት የሚከታተሉ በአካባቢው ግጭት እንዳይከሰት ስጋት አድሮባቸዋል በየመን የተቀጣጠለው ጦርነትን የጠቀሱት ተንታኙ አምር የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ሬክስ ቴለርሰን የማረጋጋት ስራ ይሰራሉ የሚል ተስፋ እንዳላቸው ተናግረዋል የውጭ ጉዳይ ሚኒስትር ቴለርሰን ሁኔታዎችን ለማረጋጋት እውቀቱና ልምዶ አላቸው በፋርስ ባሕረ ሰላጤ ሀገሮች በተለይ የነዳጅ ኩባንያውን ኤክሰንን መርተዋል ስለዚህ የገበያ ግብግቡንና የግጭት መንስኤዎችን ጠንቅቀው ያውቃሉ ለእኔ ጥያቄው ፕሬዝደንት ትራምፕ ይሄ እንዲሆን ይፈልጉ አይፈልጉ የሚታወቅ ነገር የለም የፖለቲካ ተንታኙ አምር ፕሬዚዳንት ትራምፕ በሀገራቸው ፖለቲካ የሚፈጥሩት መከፋፈልን በመካከለኛው ምስራቅ ሊያስፈጽሙ ካሰቡ ውጤቱ ለሁሉም አስከፊ ይሆናል ሲሉ ምክራቸውን አስቀምጠዋል